ከዞኑ ከሆሳና ከተማና ሌሞ ወረዳ የተውጣጡ የህብረተሰብ ክፍሎች በሰልፉ ላይ የተሳተፉ ሲሆን የህዋት ትንኮሳን እናከሽፋለን ኢትዮጵያ ከፈተናዎቿ በላይ ሀያል ሀገር ናት ዩነትና ፍትህ ለኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ደማቅ አሻራችን ነው የሚሉ መፈክሮች በሰልፈኞቹ ተደምጧል። ያነጋገርናቸው ሰልፈኞችም እናት ተነክተህ ዝም የሚል የለምና ከሀገራችን ጎን እንቆማለን ብሏል። እኔ እንደ ሴት እናት ነኝ ለመከላከያ ሰራዊቶች ለግማሾቹ እናት ሆናለሁ ለግማሾቹ ታላቅ እህት ሆናለሁ። ስለዚህ ለነዚህ ሰዎች በሚሆን በገንዘብ ድጋፍም ቢሆን ስንቅ ሴቶች አዘጋጁ ተብሎ ተልኮ ቢሰጠን በሚያስፈልገው ነገር ሁሉ ድጋፍ ከጎን ነኝ የሚል ነገር ነው ያለኝ። ለመከላከያ ሰራዊት ድጋፍ በጣም ይገባዋል። ምክንያቱም ከእግዚአብሔር በታች በመከላከያ ሰራዊት ጥንካሬ በመከላከያ ሰራዊት ኃይል በሱ ነው እየኖርን ያለ ነው። የሀገራችን ለዋላዊነት እያስከበረ ያለው መከላከያ ሰራዊት ነው። እኛ ቤት እንድንተኝተን እንድንኖር እያደረገ ያለው መከላከያ ሰራዊት። ስለዚህ ለመከላከያ ሰራዊት ድጋፍ መውጣት ግዴታ ስለሆነ ማህበረሰቡ ቢያለምንም ቀስቃሽነት በራሱ ተነሳሽነት ተነስቶ ዛሬ እዚህ ስቴዲየም ለድጋፍ ተገኝቷል። ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት በድል መጠናቀቁ እንዳስደሰታቸው የሚጠቁሙት ሰልፈኞቹም ግድቡ እስኪጠናቀቅ ድረስም ድጋፋቸውን አጠናክረው እንደሚቀጥሉም አክለዋል። የህዳሴ ግድብ ለየት የሚያደርገው ከሌላ ዙር በዚህ ዙር በብዙ ችግር ውስጥ እያለን ኢትዮጵያ ምንም ማድረግ አትችልም አቅም የላትም ተብሎ ባለን ሰዓት ላይ የህዳሴ ግድብ ሁለተኛ ዙር ሙሌቱ መጠናቀቁ ከፍተኛ ደስታ ተሰምቶኛል። የሆሳና ከተማ አስተዳደር ከንቲባ አቶ ደጉ ከባሞና የሌሞ ወረዳ ዋና አስተዳዳሪ አቶ አብርሃም መጫ በየበኩላቸው ባደረጉት ንግግር ኢትዮጵያ ሀገራችንን ከማፍረስ ለመታደግ የህይወት መስዋዕትነትን እየከፈለ ላለው ለሀገር መከላከያ ሰራዊታችን ልባዊ ክብር ከመስጠት ባለፈ ተጨማሪ ሰራዊትን መልምሎ በመላክም የሀገሪቱን ሰላም ለማስጠበቅ እየተንቀሳቀሱ መሆናቸውን ተናግሯል። ዘርፈ ብዙ ድሎች በማስመዝገብ የሀገርን ሰላም ማረጋጋት መሰረታዊ በመሆኑም ወረዳውና ከተማ አስተዳደሩ ለተግባሩ ስኬታማነት ተገቢውን ድጋፍ እንደሚያደርግ ማክሏል። ኢትዮጵያ ሀገራችን ከቢተና ከማፍረስ ለማዳን የህይወት መስዋዕትነትን ለመክፈል በመክፈልና ለመክፈል ሌሊትና ቀን ደፋ ቀና ለምሉት ለሀገር መከላከያ ኃይላችን በዚህ በደማቅ ሁኔታ የድጋፍ ሰልፍ ልባዊ ክብር ከመስጣት ባሻገር ከተማ አስተዳደሩ ደጀን ሊሆን የሚችሉትን መከላከያ ሰራዊትን መልምሎ በመላክም ከጎናቸው ይሆናል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምበሶ በበኩላቸው ቡድኑ የህዝቦችን አንድነትና አብሮነትን በማከፋፈል የሀገርን ህልውና ለባንዳ አሳልፎ ለመስጣት የነበረውን ሴራ ተግባራዊ ለማድረግ እድሜያቸው ለውትድርና ያልደረሱ ህጻናትን በጦርነት ለመማገድ በማሰለፍ ቡድኑ ለሀገርም ሆነ ለህዝቡ ወገንተኝነት እንዳልነበረም ጠቁሟል። የዞኑ ህብረተሰብም ሀገራዊ ሰላምን ለማስጠበቅ አብሮነትን በማጠናከር የመንግስት ጥሪ በመቀበል ለመከላከያ ሰራዊቱ ትጥቅና ስንቅ ለማቀበል ኃላፊነቱን መወጣት እንዳለበትም ዋና አስተዳዳሪው አሳስቧል። በኢትዮጵያ ታሪክ ተሸንፋ የማታውቅ አንድም እጅ ሰጥታ የማታውቅ ሁሌም በአሸናፊነቷ የምትታወቅ አገር በመሆኗ ዛሬም ይህን ለማረጋገጥ በሚደረገው ትግል የሀዲያ ህዝብ እንደ ወትሮው አስፈላጊውን ድጋፍ የሚያደርግ መሆኑን እናረጋግጣለን። የዞኑ አስተዳደርም ለጊዜው ለመከላከያ ሰራዊት 2 ሚሊዮን ብር በድጋፍ መልክ ማበርከቱን በእለቱም ተገልጿል።